ይህ ድንቅ ሚዲያ ነው የሰዓቱን አስገራሚ አዝናኝ እና መረጃዎችን ይዘን መተናል አብራችሁን ቆዩ አሁን የምናቀርብላችሁ የዓለማችን ዕውቅ ሳይንቲስት ስለሆነው አልበርት አንስታይን አጭር የሕይወት ታሪክ ነው አልበርት አይንስታይን በጀርመን ሀገር በማርች 14 1879 ዓ ም በጀርመን ውልም ከተማ ተወለደ ከዛም አንድ ዓመት እንደሞላው መላው ቤተሰቡ ወደ ሙኒክ የተባለች የጀርመን ከተማ የአልበርት አባትና አጎት የመሰረቱትን የኤሌክትሪክ ዕቃዎች ማምረቻ ድርጅት ለማስተዳደር አቀኑ ከ ራት ዓመታት በኋላ ግን ድርጅቱ ሲከስር ቤተሰቦቹ በድጋሚ ወደ ጣሊያን ሲያምሩ አልበርት የመጀመሪያ ደረጃ ትምህርቱን እስኪያጠናቅቅ ሙኒክ ኑሮውን ቀጠለ ከዛም በ16 ዓመቱ ስዊዘርላንድ የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ 1896 ማልበርት ለአራት ዓመታት የሚቆይ የሂሳብና ፊዚክስ የማስተማር ዲፕሎማ ትምህርት ክፍል የመመዘኛ ፈተናውን በአጠቃላይ ጥሩ ውጤት በማምጣት በተለይም ደግሞ በፊዚክስና ሂሳብ ይበልጥ የተሻለ ውጤቴ በማስመዝገብ ዙሪክ ስዊዘርላነት ፖሊቴክኒክን ተቀላቀለ ከነበሩትም ስድስት ተማሪዎች ብቸኛዋ ሴት ተማሪንእና የወደፊት ባለቤቱ የምትሆነውን ኒየቫ ማሪክን ተዋወቃል በአንድ ሺ ዘጠኝ መቶ ሦስት አፈም አልበርትና ሚሊራም ተጋቡ የመጀመሪያ ልጃቸውንም ሃንስ በማለት ሰየሙት ሁለተኛ ልጃቸውም በአንድ ሺ ዘጠኝ መቶ አስር ሲወለድ ኤድዋርድ በማለት ስም ሰጡት ከተጋቡ አሥራ ስድስት ዓመታት ካሳለፉ በኋላ ግን አልበርትና ማሪክ ትዳራቸው ፈረሰ አልበርት ከመጀመሪያ ባለቤቱ ከተፋታ በአጭር ጊዜ ውስጥ ከኤልሳ ጋር ትዳር መሠረቱ በ1933 ገደማ ወደ አሜሪካ ሲያቀኑ ኤልሳ ግን የልብና የኩላሊት በሽታ ምክንያት አሜሪካ ከገቡ በሦስት ዓመታቸው አረፈች አልበርት የዲፕሎማ ትምህርቱን ካተናቀቀ በኋላ ለሁለት ዓመታት ያህል ሥራ ለማግኘት ብዙ ስንድላት አቆይቶ 1901 አካባቢ የስዊስ ዜግነቱን አግኝቶ በበርን ከተማ ሥራ ጀመር የዶክትሬት ዲግሪውንም በአንድ ሺ ዘጠኝ መቶ አምስት ከዙሪክ ዩኒቨርሲቲ ባገኝበት ዓመት አራት ፈርቀዳጅ ጽሑፎችን በማሳተም በዓለም ምሁራኖች ዘንድ ስሙ እንዲገን አደረገው ከዛም እስከ አንድ ሺ ዘጠኝ መቶ ሀያ ሁለት አካባቢ ታላላቅ ተቁማት ውስጥ የተለያዩ የሥራ ድርሻዎችን በመያዝ ሲያገድል ቆይቶ አንድ ሺ ዘጠኝ መቶ ሀያ አንድ በፊዚክስ ላበረከታቸው አስተዋጽዋች የኖቤል ተሸላሚ ለመሆን በቃ የአሜሪካዊነት ዜግነቱንም በ1940 ሲያገኝ አሜሪካ ለሰዎች መብት ያላትን ክብር የሰዎችን የፈጠራ ባህል እንደሚያዳብር በአድንቆ ገለጸ በሕይወት ዘመኑም 300 ያህል ሳይንሳዊ ጽሑፎችን እና አንድ መቶ ሀምሳ አካባቢ ሳይንሳዊ ያልሆኑ ጽሁፎችን በማሳተም ከነዚህም መካከል ዝነኛውን እኩል ይሆናል ኤምሲ ስኩዌር የተባለውን የሪላቲቪቲ ንድፍ ሀሳቡን የኳንተም ሜካኒክስ ንድፍ ሀሳብ ፊዚካል ኮሰሞሎጂ እና የእንቅስቃሴ ቀመር ከሚጠቀሱት ጥቂቶቹ ናቸው በመጨረሻም በኤፕሪል 17 1955 ዓ ማልበርት ከዚህ ዓለም በ76 ዓመቱ በሞት ተለየ ስለዚህም የአልበርት አይንስታይን ሕይወትና ሳይንሳዊ አስተዋጽኦ ይህንን ይመስል ነበር አይንስታይንም ለብዙ ትረካዎች ፊልሞች ቲያትርና ሙዚቃ ሥራዎች ምክንያት ነበረ እንዲሁም ለየት ባላው የጽጉር ስሪቱ ይበልት ስሙ ገኖ ይታወቅ ነበር ድንቅ ሚዲያ የድንቅ መረጃ መፍለቅያሚዲያ ነው የዕለቱ የአስገራሚ የነታዎች መረጃ ይህን ይመስላል በሌላ መረጃ እስከምንገናኝ ደህና ሁኑ ሰብስክራይብ ሸርእና ላይክ በማድረግ ድጋፋችሁ አይለይም